እንግዲህ ቀደም ላይ እንደነገርኳችሁ ከዲጂታሉ ዓለም ጋር ያለንን ግንኙነት እነሳ ኡነታቸው ነገሮች ላይ ተጨማመሩ ነገሮችን እነሱ augmented reality ይባላል። ቀጥታ ሄደው የሰው ልጅ አካልን ቀደው እንግዲህ ዋናው የሰው ልጅ ህይወት ያለውን የሰው ልጅ ላይ ከመሄዳቸው በፊት ስፔሻሊ ይሄ በ ውትድርናው ዓለም ያልኳችሁን ለታሰቡት ይችላል። ሌላውና በጣም ደስ የሚለው እኔም በግሌ በጣም የሚሰበኝ ከሁሉም በላይ UAV ዲዛይን ከመደረጋቸው በፊት ሜዲካል ማቴሪያልስ እንግዲህ ሮቦቶች ያንዳንዳቸው ነገሮች ስፔሻሊ ደግሞ እነኚህ ሁማኖይድ ሮቦትስ የሚባሉት ወይ ደግሞ በሰው ልጅ አምሳያ የሚሰሩ ሮቦቶች which is በዚሁ ቴክኖሎጂ አማካኝነት ለምሳሌ እነተኛው ዓለም ላይ ስንል ማስተዋቂያዎችን ለታሰቡት ይችላል። በቴሌቪዥን ስርጭት ላይ የምታዩቸው ማስተዋቂያዎች ሌላኛው በዚህ ቴክኖሎጂ አማካኝነት ፊልሞች ላይ የተለያዩ ፊውቸሪስቲክ ፊልሞችን አይታችሁ ሊሆን ይችላል ብዙዎቻችሁ የሆሊውድ ፊልሞች አይታችሁ ከሆነ ብዙ የተጨማመሩ ኡነታዎች አሉ። ነገሮችን አይናችን ውስጥ በመትቀበር ትንሽዬ ሌንስ ወይንም ደግሞ በመንጽር አይናችንን ብቻ በማየት አይናችን ስር በመትገባ ትንሽዬ የአይን እንባል ልትሏት ትችላላችሁ።